ኑሪ ለኛ ልጆች አናት አቅላላ ላሽ ትላለ ይሄ የሚያምር ጥርስ ወልቆ ነው ተቀሽ ልጅ አስፈልጊያት አዎ አዳር ላይ እንኳን አንብር እንደራሴ ነው የምጣው ለምን ባልሽ ለመጨረሻ ጊዜ ምን ሰርቷል ሶራም በሆቴል በሁለንተናው ያገልግሎቱ ደንበኞቹን ማስደሰቱ መለያው ነው። ጣራ ግድግዳው በባህላዊ ቁሳቁስ በታሪካዊ ቅርሳ ቅርስ የተንቆጠቆጠው ልዩ የባህል አዳራሽ ከምግብ መጠጡ በተጨማሪ ምርጥ የባህል ሙዚቃ ምሽት በድራማዊ ትርኢት ያቀርብልዎታል። ለሰርግ ለስብሰባ ለልዩ ዝግጅት ደረጃቸውን የጠበቁ አዳራሾች ጂምናዚየም ሳውና ስቲም ሞሮኮ ባዝና የውበት ሳሎኖች ለሴቶችም ለወንዶችም ለየብቻ ሶራምባ እነሆ አሁን ደግሞ በመጨረሻው ፎቅ ሰገነቱ ላይ ያስደሳች የዋና ስፍራ ስራ ጀምሯል በደንበኞች ሲጠበቅ የነበረው በስፋት የተንጣለለ ስዊሚንግ ፑል በማስተዋወቂያ ዋጋ ይምጡ ንጹህ አየር ማጉ መንፈሶን ያድሶ አድራሻ 0 ኪሎ ሜትር ከምኒልክ አደባባይ ከፍ ብሎ አዲስ አበባ ከዚህ ቅርብ ናት ሶራም በሆቴል እኛ ቤት ካህና ጋር ባባይ ቲቪ ብቻ ከእንግዶቼ ጋር ፕሮግራማችንን ጨርሰን በሰዓታችን ወዳላችሁበት ከች ብለናል። ጤና አብስቶ ለእናንተ ይሁን። ፕሮግራማችንን ጀምረናል። የዛሬ እንግዶቼ ዳዊትና ቃል ኪዳን ካህና ማርያም እንኳን ሰላም መጣችሁልን። እንኳን ደህና ቆያችሁ። ሁለተኛ እንግዶቼ ሙሉቀንና ሸዋዬ ከአዲሱ ገበያ እንኳን ሰላም መጣችሁልን። እንኳን ደህና ቆያችሁ። እንግዲህ ፕሮግራማችን ስለ ትዳር፣ ስለ ቤት፣ ስለ ፍቅር ልናወራ ነው። ሽልማት ይኖረናል። የመጀመሪያው ዙር 20 ነጥብ ይኖራል። ሁለተኛውም 20 ነጥብ። ሶስተኛዋ ደግሞ ሁሉንም የምታስተካክለው የቦነስ ጥያቄ 40 ነጥብ ይኖራታል። ፕሮግራሚንግ ከመጀመሪያ በፊት ግን እንዴው ሙሉቀን እንዴት ተገናኛችሁ? የዛሬ ስንት አመት ማን ሐሳብ አቀረበ? ሚሎን ተነግሩኝና ወደ ጥያቄያችን እንሻገራለን። የዛሬ 6 አመት ነው። እሺ። እኔ ነኝ ጥያቄ ያቀረብኩ። እንዴት ተገናኛችሁ? የተገኘችችን የመሰለሽ ቆንጆ ቴፒ ነው ደውብ ነውና እሺ በዛ በስራ ምክንያት እኔ መራለስ ነበር ከዚህ ይሄር ነበር በአጋጣሚ ፎቶዋን አይቼ ምናምን የታየው ፎቶዋ ከጓደኛዋ ጋር ደደት ሲያከብሩ የተነሱት ፎቶ ነበርና እሺ ከዛን የፈለኳት በቃ አገኘዋት ማለት ፈልጌ አስፈልጌያት ነው ጠየቃት ጓደኛዋን አይ ጓደኛዋ መረጃ ሰጠኝ ከዛ ስልክ ምናምን ከጎረቤት የሷ አይደለም ከጎረቤት ምናምን የጓደኛዋን ወሰር ከዛ በዛ ተገናኘዋል የተገናኘችው በፎቶ ነው የፍቅር ውጋቱ የተጀመረው አዎ እሰይ ደስ ይላል ሷይ ሲደውል ምን አልሽ ያው ምንም አላልኩም ምን አላልኩ ሰላም ብዬ ተዋወቅን መጀመሪያ እሺ ማን ቁጥሬን ሰጠ ምናምን አላልሽ ነግሮኛል ጓደኛውና አሃ ቁጥርሽን ሰጥቻለሁ ተዘጋጂ የፍቅር ጥያቄ ቀርብልሻል ተዋልሽ አይ ተላውጠ ፎቶ ተላውጠን ነበርና በይልክልኝ ነበር በዛ ነው ተዋወቅን። ስለዚህ ከቴፒ ፍቅር አበረረኝ ተብሎ ወደ አዲስ አበባ ወደ ጎጃ ወዴት ወደ ጎጃ ወዴት ግን መኖሪያ የት ሆነ አዲስ አበባ አዲስ አበባ ከቴፒ ወደ ጎጃም ደስ ይላል ኑሮን አዲስ አበባ ላይ ምን ወደድሽ ለከባልሽ ምን አስተሳሰቡን አስተሳሰቡን ከማወቅሽ በፊት ግን ስታይ ወደድሽው ነገር ሊኖር ይገባል መልኩ ምን ወደድሽለት አፍንጫው የዛሬ እንግዳይ ያፍንጫ አፍቃሪና አድናቂ ነኝ ስለመጣችሁልኝ ከልብ አመሰግናለሁ። ማለት ጎራዳ አፍንጫ እንደሚደነቅ ሙሌ ዛሬ ነው ያወቁት። ስለዚህ እኛ ምንድነው አፍንጫ ቢገተር የሚለው ተረት ልክ ነው ማለት ነው? ይቀየራል ማለት ነው። አንተ ስለመጣችሁልኝ ከልብ አመሰግናለሁ። ቃልዬ መቼ እንዴት በምን እስቲ ደሞ አንቺ ንገሪ። ከዛ ዳዊት ያብራራል። አይቻለም አንቺ ስትናገሪ እንዴት እንደተገኘሽ ንገሪ። እሺ ለጥሪ ስምት እሺ ተውቅ ያው አንድ ሰፈር ነው 29 ወደ ፍቅር ተቀየረ ጥያቄ እንዴት ቀረበ ጥያቄ ለረጅም ጊዜ ማን እንዳቀረበ አላውቅም ለታችን ግን እንደው ራሳችሁን ስታገኙት ተግባብ ተዳር ላይ ነን ሙች በይ ይሄ ነው ታው ባክናንተማ ምንም ማይቀር ማይታል አይደለም እሺ
ጓደኛ ነበርን በነገራችን ላይ እኔና ሷ ብቻ ሳይሆን ሌሎችም ልጆች ነበሩ ግሩፕ ነበር ከዛ ያን መች ፍቅረኛ እንደሆነ አናቀ ፍቅረኛ ሳይሆን መቼ ከግሩፑ ተገንጥላችሁ እንደወጣችሁ ማለት ነው ከዛ ተጋባን በትዳር ምን ያህል ቆያችሁ 6 አመት 6 አመት ደስ ይላል ሙሊስ ስንት አመት በትዳር ቆያችሁ 6 አመት 6 አመት ነው ቀጥተው ቶሎ ነው የተወሰነው አዎ ብዙ ማልቆየንም ከ6 ወር ምናምን በኋላ አስፈልግ ማረ እንደው ቶሎ ብለን ጨርቄ ማቄን ሳትል ቶሎ ወደ ትዳር ደስ የሚል ነገር ነው መልካም ነጥብ የምታስገኙን ጥያቄ ለመጀመር የተከበራችሁ ሚስቶች ባሎቻችሁ ከኔ ጋር እንዲቆዩ እኛ ቤት ከሐና ጋር ባባይ ቲቪ ብቻ ስለ ትዳራችን ስለ ፍቅራችን ልንጠያየቅ ለነጨዋወት ፕሮግራማችን ወደ እናንተ ያደረስን ነው። እዚህ ፕሮግራም ላይ ለመሳተፍ ለመገኘት የምትፈልጉ ጥንዶች፣ ባለትዳሮች፣ የሥራ አጋሮች እናትና ልጅ በዚህ ስልክ ደውሉ፣ ተመዝገቡ። ስለ ቤታችን፣ ስለ አብሮነታችን በሳቅ በጨዋታ እንጠያየቃለን። አብራችሁን ቆዩ። ሙሌ እስቲ ፍቅርና ክብሮት ነው አስወጥቼልሃለሁ። ቤት ለምዳለች እሷ ሳታይ እስቲ ንገራት። ወድሻለሁ የኔ ቆንጆ፣ በጣም አከብርሻለሁ። ከሚባለው በላይ ነው ማፈቅራት። ኑሪ ለኛ ልጆችን አጥራው ሲላል አብራቹ አርጁ ጃጁ ተደጋገፉ ተዋደዱ የኔ ምኞት ነው። ዳዊትስ? እኔ ሙድሻለሁ ምላት። በጣም ሙድሽ የሚጣ ነው ምላት። ማን ይሳል ሁላችንም የሚጣ ስለምንላት የሚጣ ይውድሻለሁ። ረጅም አመት ኑሪ ልኝ። አዎ ኑሪ ልኝ። በፍቅር ጃጁ በድዳቹ ሳቁ ይሄ የሚያምር ጥርስ ወልቆ አንተ ትብስ አንቺ ትብሽ ተባብላችሁ ረጅም አመት እንድትኖሩ ደግሞ የኔ ምኞት ነው። ነጥብ የምታስገኘው ዳዊት አንተ ጋር ጀምር። ኑሮ ጀምራችሁ ባለቤት መጀመሪያ የገዛችሁ የቤት ዕቃ ምንድነው? ኑሮ ጀምራችሁ መጀመሪያ የገዛችሁ የቤት ዕቃ? የቆሸል ልብስ ማስቀመጫ ቅርጫት። እሱ ነው የመጀመሪያ? መሰለኝ ጠኛ አይደለም ይመስለኛል። መጀመሪያ ቤት እንከራይ እሱ ነው የገዛ። እሱ ነው የተገዛ። አልጋው ምንስ ነበረ? አልጋ ምናምን ማከ ተሟልቶ ነበር። እሷ ወጣ ብላ ጎደለኝ ብላ የገዛችው የቆሻሻ ልብስ ማስቀመጫ። እሺ ቆሻሻ። እሺ ሙሊስ ያሰብክ ነው? ያሰብኩ ነው። ኑሮ ጀምራችሁ ባለቤት መጀመሪያ የገዛችው የቤት ዕቃ? እኔ እንጃ ብዙ ጊዜ እሷ አገዛ ምን እኔም ገዛና እሷ የገዛችው የቤት ዕቃ ማለት የልጅ መጫወቻ ምናምን ይሆናል? እሱማ እርግጠኛ ነኝ ከ9 ወር በኋላ ነው ሊሆን የሚችለው። ቆይቷል። አዎ አዎ። እንዴው ኑሮ እንደጀመራችሁ ተሟልቶ ሊሆን ይችላል ያ ቤት፣ ግን ወጣ ብላችሁ ነገር ጎደለችኝ ብላ ገዝታ ይመጣችሁ የቤት ዕቃ? ረከቦት። አሀ ቴፒ ቡና ያማረ ረከቦት ሳታዘጋጅ ከጅማ ነው ከየት ነው ይዘው ይመጣችሁ? አይ ከዚሁ ነው። ከዚሁ ነው የገዛችሁ? ነበርኩ ግን ብቻ ረከቦት የሚለው ነው ያስ። መልካም። ምን አንተ ወድላት አለ ከሽዋዬ? ሽዋዬ ሁሉ ነገሯን ነው ወድላት። ጸባይዋ በጣም ወድላት አለ። ዝምቷ። አዎ። ዲፎቶ ላይ ግን ስታይ ድንግጥ ያስደረገ ነገር ምን ዋል? አይ በቃ ታምር ነበር። ዩኒፎርም ለብሳ ነበር። በዩኒፎርም ስታይ አባባች። መልካም። እሺ ዩኒፎርም ለብሳ ማረከች። ጥሩ። ዳዊት ቃል ምን አንተ ወድላታለህ? ሚጣን ወዳት ያው ብዙ ነገሯ ሁሉ ነገሯ ነው ወድም። እንዴት መሰለሽ መጀመሪያ እንደ ጓደኛ ሳልነበርን ዝም ብለን እንደ ጓደኛ ምን እንደምትወጁ ነበር። አሁን ግን እንደ ራሴ ነው ወዳት። ለምን እኔ ከመወዳት በላይ የምትወደኝ ብዬ ሁላ መናገር እችላለሁ። ማለት በጣም እላፊ እኔ በእሷ ነው የተቀየርኩት ማለት ነው። እሷ ነው ያደረገችኝ እና በጣም ነው ወዳት። እና ግን አስታውስ ካን ደሞ የተገዛ ቃለ ከሱ በፊት ኩርሲ መቀመጫ ኩርሲ እነዚህ የሚቀመጡት ኩርሲ። ስለዚህ ከቅርጫቱ ኑጣና ኩርሲ እናድርገው። እድል ሰጥቻለሁ ሙሊ፣ ላንተም አንድ ማስተካከያ ሰጣለሁ። የሆነ ቦታ ላይ አሁንም ተስተካክለው ከሆነ ተስተካክላል። አንዳንዴ የዋህ ሆናለሁ ሁሉ ላይ አንዳንዴም ተንከርላለሁ። መብቴ ነው። ፕሮግራሙ እኛ ቤት ከሐና ጋር ባባይ ቲቪ ነውና እንደ ልባችን ስለ ቤታችን እናወራበታለን። ኩርሲ ተስተካክሏል እዚህ ጋር ጥሩ። እንግዲህ እንዳያት አለልህም በጓደኝነት ረጅም ጊዜ ስለቆያችሁ ምን አንተ ወድላት አለልህ አልችልም። መልካም። ነጥብ የምታስገኘው ዳዊት አንተ ጋር ነኝ ያለሁት። ባለቤት ካንተ ነገር ቀይሪ ብትባል ምንን ትቀይራለች? ከኔ ማለት አላቀልም ማለት ነው። ማለት እንዴ አካሌ ነው ምን ነው ቀይረው? ምን አላቀልም። ካካል ሊሆን ይችላል
كباهري ليون يشيلال اوكي باهري باهري يتنيون باهري اكرافيني اكرافي كرفيان لتغير تشلال ملكا مولاي كازي انصار مليسلي كملكا كقمنا ليون يشيلال كباهريم ليون يشيلال ባለቤት ካንተ ነገር ቀይሪ ብትባል ምን እንትቀይርልሃለች ማለት እንድስተካከል ወይስ አይ አላብራራ ሙሉ ያንድ ድል ሰጣለሁ ስለ ማለት ብለ እንዳትመጣ ይሄ ጥያቄ ነው እሺ መልስ ድል ለመስጠት ከሆነ መልስ ድል ሰጣለሁ ባለቤት ካንተ ነገር ቀይሪ ብትባል ምን እንትቀይራለች አ ባህሪም ሊሆን ይችላል ለምን ዳዊት አኩራፊነት ይስላላ ግን ከባህሪና ከካላ ከተለከ ባህሪ ነው ያው ገንዘብ አያያዝን አላለ አባካኝና ስለዚህ ጠንቀቃ እንድትሆን እሱን ትቀይርልሃለች አዎ ይያስ አባካኝነት በሚለው ነያስ ተማባካኝ ደግሞ ልትሆናትች አባካኝ ከኔ ልትቀይረው የምትችለው ወገቤ ወገቤ አዎ ለምን ወገቤ ምን ታረጋው ነበር ወገቤ ለምን መሰለሽ ማለት እሷ ልረዳ ይቻላል እሷ የምትመልሰው ነው ያሰብኩ ያለው እሺ ከዚህ ለምን ወገቤን ብላል ልትመልስ ትችላለች ብላ አሰብክ ስለ ወገባው አውርታችኋል አዎ ወገቤን ስለሚያመኝ ስለምስተካከል እና እሷ ልክ ጥያቄው ሲመጣላት ወገቡ ቢቀየር በቃ እንዳጎቴ ስለሆነ እሱ ልትል ትችላለች እኔ ደሙ ይዘሪንግ ዴይ መልስ እንዴት ነው ወገብን ምን አገናኘው ለለፋ ሩን ያዘው ከባህሪ ከምንሄድ ወገብህን ጥሩ እሺ ምን ታስተካክል ሽዋዬ ሽዋዬ ያው ትንሽ ነገር ትይዛለችና አታወራም አታወጣም አዎ ብትናደድም ብትደሰትም ያው ማያዝ ነው ባህሪዋና ያን ነገሯን ትንሽ ብታወራ ለሰው ብታካፈለው ችግራ ማለት ያን ብታስተካክል ደስ ይለኛል አትታፈኝብኝ ተንፍሺ ለብቻ ነገር ከመሆን ከሰው የተማከሩት መላይ ጠፋ አውነት ሽዋዬ ይሄን ነገር ተቀበይናልሽ በያስባለው ባልሽ እንደዚህ ትመከርልኝ ብሏል ዳዊትስ ምን ተመከረ ምንም ተመከረው ነገር የላትም ግን ያው የሆነ ነገር ስንጋጭ ነው ነገር ወይ ደግሞ በሚገባህ ነገር ባለቅሶ ነው ትንሽ ነገርም ሲገማ ታለቅሳለች ደሞ እንድታረቅ ሳልፈልግ የኔ ውድ ሆዳይ ባስሽ አዎ በመነጋገር ነገሮቻችን ነፍታ አዎ በቃ ምንም ነገር ይሁን እኔ ካለሁኝ ምንም ዝም ነው የምትለው ምን ነገር ከደበራት እኔ ካስደበርኳት እኔ ሰውጣን የምታረቅ ሰው ብቻውን ስትሆን የምታረቅ ሰው እና ያ ነገር ይደብረኛል ስለዚህ ምታየ ሆዳባሻነትሽን ተያያልካት ነው መልካም ጥሩ ነጥብ ታስገኛው ጥያቄ ዳዊት ካንተ ልቀጥል ባለቤት የምትወደው ቀለም ምን አይነት ነው እርሳስ ቀለም እርሳስ ቀለም ሱን ትወዳለች አዎ ሙሊስ ሻይ የምትወደው ጠቆር ያለ ነገር ጠቆርን በል ጥሩ መልካ እስቲ መቼም ስላጠፋን ስላላጠፋን ሳይሆን የደቂቃ ግጭቶችን ሁኔታዎችን ሊኖር ይችላልና አጋጣሚውን ካገኘ መውደድን ብቻ ሳይሆን ይቅርታ የምትጠይቅበት እድል ቢሰጥ ምን ብለ ይቅርታ ትጠይቃታል ማለት ያው ሳላቅ ምናምን ካያስቀየምኳት ነገር ካለ እድሉን ሳገኝ ይቅርታ ትጠይቃታለሁ ሳላቅ ለማጠፋው ነገር ሁሉ አዎ ይቅርታ መልካ እንዴም እንደዛው ያ ጥፎስ ነገር ካለ ሳላቅም ሆነ አውቂ ሶሪ ይቅርታ መልካ እስቲ 20 ነጥብ የምታስገኘው አንድ ጥያቄ እንደዚህ አደረስኩ ሚስቶች ይምጡና ምን ያህል ይመልሳሉ ምን ያህል ነጥብ ያመጣሉ የሚለውን ከኛ ጋር ቆይታ አድርገን እናያለን እናንተም እዚህ ፕሮግራም ላይ ለመገኘት ለመሳተፍ ለምትፈልጉ ደውል ተመዝገቡ ስለቤታችን ስለፍቅራችን በነጻነት እየሳቅን እየተጫዋወት እንጠያየቅ ፕሮግራማችን እኛ ቤት ካህና ጋር ባባይ ቲቪ ብቻ ይሄ ፕሮግራም ድንገት ምን አልባት ካመለጣችሁ ደግሞ በሃና ያንስ ጎጂ ዩቲዩብ ላይ ታገኙታላችሁ ቆይታ ከነገሩ የተከበሩ ሚስቶች ገብተዋል ስንት ነጥብ እንደሚያመጡ ደግሞ እናያለን ሹዋይ ስንት ትገምጫለሽ ስንት መልሳለሁ ልጅ ታስቢያለሽ ሁሉንም ብለሻለሽ ቃልዬስ ሚጣየ ስንት ይመለሳል ሚጣይሽራ ታዲያ ተማኔ ጥሩ እናያለን ካንቺን ጀምሯ አይቀር ነገር አይዘል ነገር ይቀርልኛል ምን የተለየ ጥያቄ አይመጣማት ኑሮ ጀምራችሁ ባለቤት መጀመሪያ ይገዛችሁ የቤት ቃ ምንድነው የቤት ቃ መጀመሪያ ይገዛችሁ ምንድነው ፍራሽ ፍራሽ ቀየርሽው ነው ሳል ነበር
ማለት መጀመሪያ መጀመሪያ ትዳር ኑሮ ኑሮ ጀምራችሁ ባለቤት መጀመሪያ የገዛችሁ የቤት ዕቃ ቲቪ ቲቪ መጀመሪያ ሳይ ነው ተቀሽ አይ አይ ከበላላው ብዬ ላይ ዝሽ አጣክስ ለዛን ያለኝን ትስቂ ያለሻ ተባባላ ረስተሽውና አንቺ ዳዊት አግኝቶታል ይሁንላ ይሁንላ ይመችሽ ሶታል ይገርምሻል ሻይስ እኔ ይላም እሱ ነው አዘጋጅቶ የጠበቀኝ አዎ ብሎኛል ጥንቅቅ ብዬ ነው የጠበቅኳት ግን የሆነ ነገር ጎደልና አይ የሆነ ነገር ብሎኛል ብሎኛል የለም ብለሽ ከምና እንደው ከምና ተበው እመኝ እንግዲህልሽም ብሎኛል አይ አልገዛው አራቹናችሁም ሊሆን ይችላል እኔ ማገባኝ የለም የለም ሙልዬ እንደው አንድ ልሞክራ አንድ እንግዲህልሽ እንኳን ያለ የለም የምር እርግጠኛ ነሽ እሺ ዳይቲስ ማነው የዘነጋ የተሳሳተ አይባልም የማስተዋወስ ጉዳይ ስለሆነ አራሷ ነች ራሷ አይገርም ለዛ ነው ያልኩት እኔ ጠራልሻለሁ እሺ ቅርጫት ሊሆን ይችላል የልብስ ቅርጫት ሊሆን ይችላል ልቀጥል ከፍ አድርገን አሳያለሁ መቀመጫ ኩርሲ እኔ ነኝ የገዛሁት አንቺ ልክ አይደል ከቲቪ በፊት ኩርሲ ከስልክ ተጣጥ ከቲቪ በፊት ኩርሲ ተገዝቷል ወደዛ የሚመጡ ሰዎች አጋሮጅም አቴፒ የሚመጡ ሰዎች ቡና ፍቃሪ ናቸው አዎ ባልዬ ልብሴ ደግሞ ረከቦት ሳይገዛ ተፈቀሽ መስለኝ አይ ገስቷል እኔ አላልኩኝ ከማንሳ እናሳይ ምናልባት ልትልም ትችለው ረከቦት አብረኝ ደንገ ረከቦት ብሏል ረከቦት ቀይረሽውን አንቺ አይ አላስታውስም አይሻል ዘንግተሽ ሊሆን ይችላል ወይም ደግሞ ያሰበው የመጣለት ሊሆን ይችላል ሸዋዬ አንቺ ጋር ነኝ ባለቤት ካንተ ነገር ቀይሪ ብትባል ምንህን ትቀይርልሃለች አልኩት ካንተ ነገር ቀይሪ ብትባል ከነገሩ ከነገሩ ካንተ ነገር ቀይሪ ብትባል ባህሪ ሊሆን ይችላል ባህሪ ሊሆን ይችላል አካላዊ ነገር ሊሆን ይችላል ቃልዬ ከዚህ አንፃር አስብ ለነሱ ስላስተካከልኩላቸው እንጂ ጥያቄ የሚለው ባለቤት ካንተ ነገር ቀይሪ ብትባል ምን እንትቀይራለሽ ነበር ግን እንግዶቼ መጣችሁ እንድትወዘጋገቡብኝ ስለማልፈልግ ትንሽ እንደዚህ ወደዚህ አመክራለሁ ከባሪ ከሆነ እንግዲህ ቶሎ የሚናደደው ነገር ቢቀየር ደስ ይለኛል እሱ ቢቀየር እሺ ከባሪ ካልሆነስ ከባሪ ካልሆነ መቼስ አካል አይቀየር አይ ብትባይስ እንደው አካል እኔ እንጃ እሺ አስቢ ደረስ ብዬ ልምጣ ወደዚህ እሺ ቃል ይሄ ከባሪ ከሆነ ያኮርፋል ይናደዳል ቶሎ እሱ ልትቀየር ትችያለሽ ከሌላ ነገርስ ቢባል ካካል እንኳን ምንም አልቀየር ምን ማትቀይር ይለኝ አዎ እሺ ሻይ ለኔ ገም ደዛ ነው ታይ ጥሩ ዳዊት ትንሽ ጫማ እየተቸገርኩ ነው ግሬት ትንሽ ተለቅ ይላልና እግሪ ልታሰምሰው ትችላለች እውነት ነው እውነት ነው ወራሪው ጫማ ያጣል ቁጥር ወይ ወይ ተቸግረሻል በጣም ስለዚህ ምን ልትታረጊ ከፊት ነው ከኋላ ቀነስ አርገሽ አይቻልም ማበቀነስ ቢባል በሚለው ነው ጥሩ አደነከ ግሪ ግን በጣም የሚደንቅ ነገር ነው የሆነ ነገር አለ ግን ሙሌ ልበለው ሙሌ ልናገር ወደ ባሪ ሄደና ግን ምናልባት ልትመልስ የምትችለው አለ አንድ የሆነ ነገርን ያመኛል ሱል ታስቀየ ይሄን ነው ልታስብ የምትችለው ማታ ማታ አመመኝ ይያል ሁሌ ማሸት ሰልችቷታል እውነት ነው አይደለ እውነት ነው ልክ ብሏል ባልሽ ከፋር ዘንግተሽ ነው ወገቤ ወገቤ ልታስተካክል ትችላለች ወገቤ ስለሚያመኝ ከፋር እንደሳየ ምትገርሚ ሴት ነሽ ግን ሌላም ችግር አግኝቼልሻለሁ። አዎ ወንድ አንቺ ልክ ነሽ ታውቂያለሽ። ጫማ እግር ማይተሽ ነው? አረ እኔ አላየሁም ማረኝ ምን ዝም ብዬ ነው ምን ላወዛግሽ ብዬ ነው ጥሩ ሶስተኛ ጥያቄ ቃል ያንቺ ጋር ነኝ። ባለቤት የምትወደው ቀለም ምን አይነት ነው? ፍራስ ፍራስ ቀለም ቶጆች? አዎ ለምን ምክንያታለሽ? እንዴ አይደለም ግን ደስ ይለኛል ምትወጂው ቀለም ጥቁር ጥቁር ቶጆች አለሽ
أي من المالين كفار وكتشي تجيب أفلاطون ذكرنا إرثا كالر نتبع الناس هوكنا وده كل التنيا وزور النشاجر على بهم جمر وزور داويت الناقلي كل التملي ساتشو أربعنة تواس كم تاتشو هل مولي النشوائية عندني ملي ساتشو خيانة نتبع كل التنيا وزور على بونس تمو نجارو اللي تقلبها بتشل على لش دبين نانتم دكت زناكو داويت النامولي بس يتوس سنة دقيقة I'm not sure if you're a good person. I'm not sure if you're a good person. بتشاشين أتصل سيب بيم بلوشة، أكافي وشي شوية، كاليم دعمو لم رم تالك شو يني مسلاي، حال ما درمو من نجاعر نو نج يا لين نجارو يا نجارو شو شالو شو؟ رامدلا لك سنيل كشاني إنت؟ يك يك فات حال لنا بت نجارين بت أكافي لين شال، نا فكر يي نو فكر نو فكر، فكر يي تي دال فكر، رامدلا رلا، أنت مسوي، يا يقلب بهاري نو، يقلب بهاري نو، وده باشا، فكرون مسجل سبنبا، أكروتون مسجل سبنبا على جن. أتلك شبيني باش يا من يال بلوشة باستكاك كله ملكة هون قد فلا باتو والفتش باليش لما جرشا قزي من سرطو عبلاش لما جرشا قزي من سرور سرطو عبلتون هاي كوي ما تيك تشعر هاي باليش لما جرشا قزي من سرطو عبلاش فرفر من هذا فرفر لما جرشا قزي قليس دولت دولت أرى جزاستو متو أبرن قصد قبطة قبطة شو في باكن سرا من أمبلش كده مش ده هو ينبر سر ودك أنا بير أرى لا نورمال ده نورمال كده بس سرا رنا بلاش تبرو يا نادرش إنك تستين قال إيه نوم ملوك أنا اللي ممكن بس بيجي نادر دالو نادر جالس سو يا نادر إلهي مسلي شلا أنا كده نورمال دي بكن نادر دالو زمبي شايس يا نادر ايش قاعد تسوي نادر مالك هو ورا انت نادجي ورا انا طوال اهون سنه متى راسو انذا من ادرجه عرفته عرفته نبرنا لمن قويك ما مبيو تزغاشتاچو طبقون بلون يا نبر انذا عرفته بش استكاكل سينور كله ملو ايكونه منا تلو اندال شو نگاروچن تلو يزللو ميد ملكام نت متاسگنيو طياگي شو ايانچو گاني بالي بيتش مجمر ياستواوقه شي بيتسو اوال مان نبره كسو مجمر ياستواوقه شي بيتسو اگوتو اگوتو قاليس وندمو گادنياچن نو مالس ياو كسو بفيتو نو ماگو سلازي اهتو اهتو استواوقه طيرو اسمو ودلنا كروتش بلجلت يعني ودبال ودارلو فقرالو شامت نورلي سي بدستا بتدلا نورلي رئيس مولي ودهالو افقرهالو نورلي نورلي رجما مت بدستا نورلي ايه وجب منقرتو لجوچاچون اساتكاچو دراچو شي يني منيوت نو قال يم دزاو للجوچاچو چاننا متبال بروجرام باباي تي في لي اندي قربن اندي بلاچو متاورو بت رجم زمن لي سباچو امنيالو نيام اباي تي في تدراشنتو بستو متتركولن يادرك ايشال؟ طر بالبيت شال سست من سيغزا بزو غنزب يوطال. يال سست سيكفل.
ከሌለው ምንም መግዛት አይፈልግም ካለው ግን ምንም ሲገዛ ይሰስት አሀ ታወሳስብኝ ማለት ኖሮት እጁ ላይ ምንም ነገር ሲገዛ ያው ያለውን ጨርሶ ነው የሚገባው የበለጠ ለዚህ ነገር ይካባቱና ብከፍልስ ለልጆቹ ልብስ ለልጆቹ ልብስ ይገዛ ሻይ አዎ ልብስ ላይ ነው ወይ ደግሞ ለኔ ልብስ ይመል ልብስ ሲገዛ ይሰስት ላንቺ ለልጆቹ ለኔ ልብስ ሲገዛ እሺ ላንቺም ለልጆቹ ለራስሽ ለራስሽ ለኔ ላንቺ ይሁንሽ ጥሩ እሺ የቦነስ ጥያቄ ወደ ቦነስ ጥያቄ ልሻገር ባለቤትሽ ሲናደድ የሚያደርጋቸውን ሶስት ነገር ጥቀሽልኝ ቀሌ ይወጣል ከቤት ከቤት ቶሽ ይወጣል ነገር እንዲበርድ አዎ እንጂ ሊዝናና አይደለም አዎ እንዴት ተደርጎ እንዴት ተናደርኩ ወጭ መውጣት የለም ነገር እንዲበርድ አይ ተናደጃለሁ ሪና ይሻላል ተይዘ መውጣት ነው እሺ ከቤት ይወጣል ከቤት ይወጣል ሲናደድ አያወራም ያኮርፋል ከኔ ጋርም ሆነ የትም ቢናደድ ዝም ይላል ያኮርፋል ከቤት ይወጣል ወጭም ቢናደድ ቤት ሰላም አይሆንም ስለዚህ ያኮርፋል ከቤት ሸሻል ያኮርፋል እሺ ቤተክርስቲያን ይደ ቤተክርስቲያን ይደ ፋይ ይናገረኛል ያው ሲናደድ ይናገርሻል ለምን እንደዚህ ያረክሽ ለምን ይሄን አላረክሽም የሚል ይናደድ ሲናደድ ይናገራል እሺ እና ይሄዳል ተቶኝ ይሄዳል ገለል ይላል እሺ ስለዚህ ይናገራ ማለት ይቆጣል ተበሳጭቶ ተቆጥቶ ሊናገር ይችላል እሺ ሌላው ደግሞ ተቶኝ ይሄዳል ከቤት ዞር ይላል አዎ እስኪ በርድ ድረስ ዞር ማለት አሪፍ አሪፍ አንቺ ዳይትም ትቱ ማለት እንት ይናገራል ሲናገር አረ ባክሽ ይናገራል ንግግር ቆይ አንዴ ተካከለ አዎ ምስተካከለ አያስብም ሲናገር እሙት በይ ዝም ብሎ ይሰጣል አዎ ከዛ በኋላ ግን ይቅርታ ይጠይቃል አዎ ለዛማ ታዩ ተናግሮ ሳይጨርስ እንደቀ ደስ ይላል ስለዚህ አንዱ መቀነስ ይኖርብኛል ማለት ነው አዎ የትኛው ይቀነስ ምናልባት ሲናደድና ሲከፋ ስለሚለያይ ቤተክርስቲያን ይሄድ ይቀነሳል ቤተክርስቲያን ይሄድ አዎ ስለዚህ ከቤት ሸሻል ያኮርፋል ይናገራል አዎ ተናግሮ ይወጣለታል እና ይቅርታ ይጠይቀኛል ማለት ነው ሲናደድ አዎ ታመልሶ ይቅርታ ይጠይቅሻል ግን ይቅርታውን እናቆየው ባለቤትሽ ሲናደድ ከሚያደርጋቸው ሶስት ነገር ስለሚል ከቤት ቶ ይወጣል ተበሳጭቶ ይናገረኛል በቃ ያኮርፋል ያኮርፋል ሶስቱን ያስ አዎ ጥሩ ባሎች ይምጡና የሚሉትን ነገር እንስማ እናንተም ደውሉ ተመዝገቡ እኛ ቤት ካህና ጋር ባባይ ቲቪ ብቻ እንደዚህ እናውጋለን አባችሁ ቆዩ ባሉት 20 ነጥብ የምታስገኘዋን ጥያቄ ሊመልሱ ተመልሰው መጥተዋል ዳዊት እዚህ ነው አዎ ባልሽ ለመጨረሻ ጊዜ ምን ሰርቶ አበላሽ አልኳት ባልሽ ለመጨረሻ ጊዜ ምን ሰርቶ አበላሽ ዱለት መቼ ከባድ አይደለም እንዴት ጥሩ ነው ጓዳ ስትሰራራ አይ ምንም አይደለም ይሄን ያልም ባሉ ተቀቀለኛ ነው ሰራለሁ ከበድ ትላለች ሚጣምኑና ምንም አሉች ምን ይሰራው ላይ እናፈቀኝ እጅ ምን አማለች አሃ እንደዚህ ይቀበጣል እናንተ ቤት አንዳንድ አንዳንድ ይቀበጣል ያክ መወሰድ ያለበት ልምድ ነው በጣም ደስ ይላል ምን ነው ሙሌ አላረገው ምን ትለይ ነው ባለቤትሽ ለመጨረሻ ጊዜ ምን ሰርታ በላሽ ምን ሰርታ በላት እንቁላል እንቁላል መቼ ነበር እንዴ እም መቼ ታስተውሳል እንቁላል ነው መቼም ቀላለችና እሷን መቼ ብለና አይ ይሁን ነፍሰ ጡር ነበረችና እሺ ያ ይሁን ቀን ግን ለመጨረሻ ጊዜ መሆኑን እርግጠኛ አይደለም ሽሮ ይሁን ቀላል ስራ ነው ይችላል ሽሮ መቼ ማንበብ ከይከብደኝ ብሎ ሽሮ ሽሮ ሻይ አላስተውሰማል አስተውሽስ ያቺ የምትጣፍጠዋ ነገር ብለሽ እስቲ አሳይ ፍርፍር ነው ያለችኝ አይገርምም ለመጨረሻ ጊዜ ፍርፍር ሰውሰው ብልተኛል ነው ያለችው ዱለት አላለችኝም ምላስና ሰንበር ከዱለት ይለያል አዎ ዱለት አይደለም እሱ አይደለም አዎ ይለያያል አይደለም አዎ እኮ ምላስና ሰንበር ከፋሽ ዱለት ዱለት ምን ነው ሰርተላ ታቃለ እንዴ ምላስ ሰንበር አዎ ምላስ ሰንበርም ሰራለ እኔም ሰራው ሰጋ ከሆነ ጧጧቁር ሰጋ ነኝ ምሰራው አንተንም ምትሰራው እንዴ ደስ ይላል ሁለተኛ ጥያቄ ሙሊ አንተ ጋር ነኝ እሺ ባለቤትሽ መጀመሪያ ያስተዋወቀሽ የቤተሰቡ አባል ማን ነው የቤተሰብ አባል ነው ጓደኛ ነው የቤተሰብ አባል አስተው አጎቴ
أقوته؟ أو استمر مرة لك؟ سينا تملكت؟ استمر مرة نا تملكت ولا نفسه وقف؟ عاجت شاد قبل؟ أي بكر بسلام معاكين؟ بكر بسلام تاعين أنا جمرة شو نفسه وقف؟ أو ما استوت مالت مالت ما لما جمرة عزيز صا يا أبو يا جيني شو بيتسبع بال؟ يتوه ببروغرام سايوان ما ببروغرامس سب بارجع نبغى جامي زاتير كله منو إيجادي جالو إذا هي راسية ملكام مشي ديفيس أني عندما استوى كهاتو تيجان عند مجنيس دي مجمع ريا وسوم قادني جالس نبغى وندمي نبغى ما استوى كونا جن أهتي على رجعي وندمو نهتو تشوم نعمل عندي سفر سلالة نتوه وقع لنا ياكستي ليش بلو أكستي ليش ونتو ناتون أنت مستوى كونيا كفارجينا سعيد إيه تون نار تون هذا يسوع إيه تون شايك كفارجي تكين تعلم لي أقول تون مرحبا سوست تنيا تيجي داويد ودان تمتا قال بيتش يا لسست من سيجازا بزو جنزة بيوتا يا لسست من سيجازا جنزة بيوتا للجي لبس للجي اه موليس بالبيتش من سيغزا بزو غنزب ياوطال يا لسست نو بزو غنزب بزو غنزب ياوطال بالبيتش يا لسست من سيغزا يا مولان يا نبهك بالبيتش يا لسست من سيغزا بزو غنزب ياوطال شو عايين دزين ادلال كزي تررتشي ني ملش اي للجي نو بليون يجروني اه درجه نو يوني ترى يا لسست هاي لا لجما من يسست قال لا يكن طلع صقال ماشي قلت له لج قال لج مي بلط نغير يلم طيب اني نامنه نينا يامنه يا عنده مولي بتتنكر يشال اني نامنه مكيرنا كفر لاني لبس يغزال وين لاني بمياوطاو نغير يا لسست ياوطان يالچو ملكا شوايم لني نالك لني لما وطوتي اي تسستم وناتنا لجي تغنيو بمسي داي نونا ويم دمو للجيم لمستين بيون ترو نوندو زم بلا ما نسطهنا نو لجين ليه اي لولتم ما مغزالاتو لولتم للجي كغزاف نتلم لمسته عند لجي جمر سو غزام انت اللي بتغزازا لسما او ملكام مرتب عندنا يستهكلال نطب انقدي لجنس لاس قدام كنا ترو نطب نناسوقنا ود بونس نشاغرالن بونس موليا 40 نطب ينورال ديفن زغجو هون ثلاث نغات تملسو لين يالاچو بهولتانياو زور داويت نا مولي تملساو ن داويت ثلاثو نملساچو 60 نطب اسقمطاچوال موليا عند ني مدلسكو 20 نطب نو بونس 40 نطب الا انداتزناغو بزو نطب الين بلا داويت انداتزناغا موليم دمو اي علق اندات ريغوريلن متاسله هنا مالك نو سات استكاكلالچ ديبي አንተ ገልጣ ባለቤት ሲናደድ የሚያደርጋቸው ሶስት ነገር ተቀሽልኛል ቋት ስናደድ የምታደርጋቸው ሶስት ነገር እንዴም እንዲያ ማለልን ጻጥ ነው ማለው ሶስት አስቀምጣለ ሙሊየም ሶስት እሺ አንድ ልጅ ነው ወጣ ከ ነገር ትሸሻለ አ ተኛለሁ አቅላል ላሽ ትላለ ተቀጨቅም ይችላል ተውስ ሶስተኛ ይጨቀጨቃል ማለት የሆነ ነገር ካላመንኩበት ያን ነገር ተቀጨቀ ይችላል ያን ነገር የሆነ ልባስ ከሆነ ድረስ ሆነ ምን ነጋገርበት ነገር ካለ እጭ ብዬ አውራታለሁ ወጣለሁ ተኛለሁ እና ተቀጨቀለ ማለት ያው አውራታለሁ በሚለው ሳይ አውራታለሁ ማለት እንደየ ነገሩ ነው ማለት የሆነ ከባድ ነገር ከሆነ አይ እኔ እንደዚህ አቀርቅር ያለ ያፈልከው በልና እሺ ተኛለሁ ከቤት ሸሻለሁ በቃ በዛ ያጂልኝ ሙሌስ ጥያቄው ሲደገም ባለቤትሽ ሲናደድ የሚያደርጋቸው ሶስት ነገር ትቀሽ ቆጣለሁ ከዛ ከቤት ወጣለሁ ቆጣለሁ እሷን ለማስረዳት ሞክራለሁ ለመነጋገር ከዛ ወጣለሁ ቆጣለሁ ከዛ ከሷ ጋር ለመነጋገር ሞክራለሁ ነገሩን ለማስረዳት ከተቆጣ በኋላ ሁለተኛ ነው ደግሞ ለመነጋገር ተሞክራለሁ አዎ እሺ ከዛ ወጣለሁ ጥሩ ስለዚህ አሁን ዳኝነት ለሚስቶች ይሰጣል
قالي سنت ملسلش تكلكلنا مني بنس اهلينا ستاي اني ملسكوت اي شو يملسلش قالش يملسلش لانش يقربوا اوطالو انت اوطالو ሁለተኛው ይናገራል ያልኩት እዚህ ቆጣን ይጻው ያው ይናገራል ነው ንግግር ውስጥ ያው ቆጣለ ሶስተኛው ደግሞ አኮርፋል ያልኩት ያኮርፋል ስለዚህ አንድ ነው የተገኘ ቱቱ ይወጣል ቱቱ ይወጣል አላላ ብያለሁ ኦ ቱቱ ይወጣል ይተኛል ይናገራል ይተኛል አላልኩ ቱቱ ይወጣል ይናገራል እና አንተ ያኮርፋል ነው ነው ስለዚህ ሁለተኛው ሊመልስ ይችላል ሻይ ስንት መልሰች ይቆጣል ይቆጣል አ ተቶ ይሄዳል እና ይቅርታ ይለኛል ሁለት ነው የሚል ሁለት ነው የተመለሰ መልካ ተቶ ይደልኩ አላለ ትጄዳል አላለ እንነጋገራለን ያለ ወጣለው አለ ወጣለው እኮ ተመለሰውና እንነጋገራለን አለኮ አይደለም ሁሌ ሶስቱም እንደዚህ ወጣለው እንነጋገራለንና አቆጣለው እና ያልከኝ አሃ ሞጣታለ እንዴ አዎ ሞጣታለ እንዴ ዘመን ብዬ ነው የጨነቀኝ እኔ እኮ ይሄዳለው አላልከም ብዬ እኮ ነው ስለዚህ ሁለት ሁለት ተመልሷል ማለት ነው ሁለት ሁለት ከፍ አድርጊና እናበባ እስቲ ለኔ ላሳይ ይቆጣል ከቤት ይሄዳል ያኮርፋል ይቅርታ ይጠይቃል አንቺ አልሽ እንደውም ያኮርፋል አይደል ስለዚህ ተሳስቻለሁ ይቅርታ ይጠይቃል ያኮርፋል አላለች እሺ ከፍ አድርጊልኝ ከቤት ይወጣል ያኮርፋል ይቆጣል እሺ ከቤት ይወጣልና ይቆጣልን በመነጋገር ነው ይዟል መነጋገር ነው ያልኩት ሲጀመር ይቆጣል ብላ እሺ ያኮርፋል ግን ተጠቅሎ ተኛለው ነው ያል ሁለት ነው የተመለሰው ስለዚህ ሁለት ሁለት መልሳቸዋል ያለን የቦነስ ውጤት እኩል ስለሆነ ልናደርግ የምንችለው ቀድሞ የነበረውን ውጤት ነው እናስቀምጣ ወይም ደግሞ ለእናንተ አንድ ነጥብ ብንሰጥ ያው ነው የሚሆነው ሙሊዬ የዛሬው ድድር አሸናፊዎች በመጀመሪያው ዙር 40 በሁለተኛው ዙር 60 መልሳችሁ ምን ምንድነው አላልኩ አልቀየርኩ ካና ማርያም ዳዊትና ቃል ኪዳን የዛሬው ድድር አሸናፊዎች እናንተ ናችሁ እጥሩ ተፈካካሪውናችሁ ስለቆያችሁም ደግሞ ሙሊዬና ሽዋዬ እናመሰግናለን ከልብ ዛሬ ስለመጣችሁ እንደዚህ ስለፍቅራችን ስለአወራን ከልብ እናመሰግናለን የውድድራችን አሸናፊዎች እንደተለመደው በሶራምባ ሆቴል ጥሩ የፍቅር ጊዜ እንድታሳልፉ ሶራምባ ሆቴል ሁሉ ነገር አመቻችቶላችኋል ዛሬ ደግሞ እኔ እንደዚህ እምር ሽክ እንድል ያደረገችኝ ሜሪዬ ነች አድራሻዋ ከልደታ ቤተክርስቲያን ዝቅ ስትሉ ኤምቪ ህንጻ ላይ ታገኙዋታላችሁ ወይም ደግሞ አንደኛ ፎቅ ላይ ወይም ደግሞ በስልክ ቁጥር ደውሉላትና እንደኔ ዘንጥ ማለት ፈልጋለሁ እንግዶች ስለመጣችሁ ክልብ እናመሰግናለን በጣም እናመሰግናለን ሙኒየ ወለክ ማረክ የዛሬ ፕሮግራማችን ይሄን ይመስል ነበር በቀጣይ ከሌሎች እንግዶች ጋር እኛ ቤት ካና ጋር ባባይ ቲቪ ብቻ እንጫወታለን የዛሬን እንደዚህ ያበቃል ሀገሬ ሰላምሽ ይስጥሽ